አስተንተኛ አመራር ቡድን ከሌላው የኢትዮጵያ ህዝብ ጋር በእኩልነት በነጻነትና በዲሞክራሲ ጥላ ስር ለመኖር ለህዝቡ የገባውን ቃል በማጠፍ በጽሑፍ ባዘጋጀው ማኒፌስቶ መገንጠልን ፕሮግራሙ አድርጎ ተንቀሳቅሷል። አስተንተኛው ቡድን ይህንኑ ለማስፈጸምም የራሱን ካርታ አዘጋጅቶ እንደነበርም ነባር ታጋዮቹ ከ30 አመታት በፊት አጋልጠዋል። አሁን ሸድድ የሆኑ ፓርቲዎችን ብናይ ለምሳሌ ይሄንን እንዲህ ያለውን ቦታ ከጎንደር ተቆርሶ ከሱዳን ጋራ እንደሚያዋስን ሆነ ወደ ትግራይ የገባ ካርታ ነው። የጎንደር ለሀገር የመሬት ክልል ነው። ይሄንን ያየን እንደሆነ ደግሞ እንዲህ ሆነ ደግሞ ከሰሜን ወሎ ተቆርሶ ሰቆጣን፣ ሐሸንጌን፣ አላማጣን፣ ቆቦንና ሌሎችን ቦታዎች ይዞ ለትግራይ የተሰጠ አዲስ በካርታ ነዳፊዎች በትግራይ ካርታ ነዳፊዎች የተሰጠ ነው። እዚህ ጎንደር ላይ ያልተቆጥሩት ማዕድረመጽ እና ወልቃይት እና መሰፍ መሰንፈያ የሚባለው እና አዳርቃይ እነኚህ ሁሉ ደግሞ ያው ከጎንደር የተሰጠ ናቸው። እዚህ ደግሞ ነዳሎል አለ እና አሳል የሚባል ብዙ ቦታዎች እዚህ ደግሞ የአሰብ እንትኖች የነበሩት ደግሞ አሁን ይሄ አንድ ልጅ ተነስቶ ዶሮ ሊስል ይችላል ወይም ጭራቅ እንደፈለገው ግን ያ ጭራቅ ላይሆን ይችላል። እና ይሄ ነው ይሄ እንግዲህ ማን ነው የሚቀበለው? ይሄ ካርታ በእውነቱ አንድ የሚጽፈው ጽሑፍ አለ ማዘጋጀው ስነ ጽሑፍ በዛ ላይ ማቀረበው ካርታ ነው። የድሮ ካርታ እና አሁን ማሌሊት ህወሓት ማሌሊት ያነሳው ካርታ ነው። ህዝቡ የሚለውን እናያለን እንግዲህ። እና ይሄ ነው። ሁለተኛ ነገር ደግሞ በግጭት ውስጥ ይገባሉ የሚለው ምንድነው? በሀሳብ ቅራኔ ውስጥ ወይም በፖለቲካ ጉዳይ ውስጥ ከፍተኛ ችግር የሚያስከትለው ኮንትራዲክሽን ቅራኔ ነው። ዛሬ የምለው እና ነገ የምለው የተቃረነ እንደሆነ ወይ እውነት የለውም ወይ ታሪክ የለውም። አንድ መሰረታዊ የሆነ ጉዳይ ነው። ይሄ ነው። እነኚህ ሰዎች እዚህ ሰሜን ጎንደር ውስጥ የነበረው መሬት ተቆርሶ ለትግራይ ውስጥ ከተጨመረው ጋራ እና እዚህ ወሎ ውስጥ ካሉ ሰዎች በሙሉ አማርኛ ተናጋሪ ናቸው። አማርኛ የሚናገሩ ናቸው። አቦይ ተራራይ አቱ አቦይ ተራራይ